ከቀናት በፊት የዓለምን ነዳጅ ዋጋና አቅርቦት በመወሰን ረገድ ከፍተኛ ቦታ ያላቸው የሚባሉት ራሳቸውን ኦፔክ ሲሉ የሰየሙት አስራ3ስት ሀገራትን በአባልነት ያካተተው ስብስብ አንድ አስደንጋጭ ውሳኔ ወሰነ ወትሮ የነዳጅ እጥረትና የዋጋ መናር ሲያጋጥም ከሚያደርገው በተቃራኒ መሆኑ ነው ውሳኔው በዚህ የነዳጅ እጥረት ዓለምን ስቃይ እያሳየ ባለበት ዘመንና አመት የነዳጅ ምርታቸውን ከፍ አድርገው ዋጋውን ከማረጋጋት ይልቅ ይባስ ብለው የነዳጅ ምርቱን ለመቀነስ ተስማምተው ለዓለሙ ሁሉ ይህን ወቁ አሉ ጉዳዩ በቀጥታ ምዕራባውያንን የሚያበሳጭና ጸጉር የሚያስነጭ ሲሆን ሩሲያን ደግሞ በእልልታና በጭብጨባ ሸጋ ውሳኔ ወሰናችሁ የሚያስበል ነው ነገሩ የሩሲያን የነዳጅ ማዕቀብ በእነዚህ ሀገራት አማካኝነት ኮታውን ለመሙላት እየቋመጡትን በተለይም የምዕራቡን ሀገራት አንገት የሚያስደፋና የነዳጅ አምራች ሀገራት ከሩሲያ ጎን መሆናቸውን በተዘዋዋሪ ያሳወቁበት ነው ምንም እንኳን እኛን መሰል ሀገራትም የተዘዋዋሪ ጥቃቱ ሰለባ ቢያደርገንም የዩናይትድ ስቴትስ ፖለቲከኞች ኦፔክ ወዳጃችን አይደለም ስለዚህ ሌሎች አማራጮችን ማየት አለብን እስከ ማለት የደረሰ ምክራቸውን ለሀገራቸው ፖለቲካዊ ስልጣን ባለቤቶች መናገርና መምከር ጀምረዋል ከፍተኛ ነዳጅ አምራች የሆነችው ሩሲያ ምንም እንኳን የኦፔክ አባል ባትሆንም በተለያዩ ጊዜ ከስምምነታቸው ትይዩ ሆና ደግፋቸው ታውቃለችና ዛሬ ላይ ድጋፋችን ያስፈልጋታል እያሉም ይመስላል ይህን ምዕራባውያንን ካበሳጨ ውሳኔ በኋላ ደግሞ ስትል በመካከለኛው ምስራቅ ከፍተኛ ተጽዕኖ ፈጣሪ የሆነችው ሀገር መሪ የተባበሩት አረብ ኤሚሬትስ ፕሬዝዳንት ሩሲያ ድረስ ሄደው በግልጽ የሩሲያ ወዳጅና አጋር መሆናቸውን አሳዩ እንደምን የዛሬው ትንታኔያችን መልስ አለው ምዕራባውያንን ያበሳጨው ሩሲያን ያስደሰተው የሼ መሐመድ ዘይድ ጉብኝትና የጋራ ውሳኔዎች በሞስኮ እንደምን ቆያችሁን ይህ ሰሞነኛ ሰምታችኋል ነው ፑቲን በውብ ስነ ህንፃ በታነፀው በቅዱስ ፒተርስበርግ በሚገኘው ቤተ መንግስታቸው ደማቅ አቀባበል በማድረግ ሩሲያን በመጎብኘት ላይ የሚገኙትን የአረብ ኤምሬትስ ፕሬዝዳንት ሼ መሐመድ ቢን ዛይድን እንኳን ደህን አመጡ ብለዋቸዋል ፕሬዚዳንት ሼ መሐመድ ቢን ዛይድ ና ፕሬዝዳንት ፑቲን በአረብ ኤምሬትስ ና ሩሲያ ሁለትዮሽ ግንኙነት ዙሪያ እንዲሁም በቀጠናዊና ና አለም አቀፋዊ ሁነቶችን አነስተው መወያየታቸው ደግሞ በይፋ በተገለጸው ማብራሪያ ላይ አለሚ አይቀለም ብለዋል የሩሲያው ፕሬዝዳንት ቪላዲሚር ፑቲን በውይይቱ ወቅት በገልፍ ቀጠና ከፍተኛ ሚና ከምትጫወተው አረብ ኤምሬትስ ጋር ቀጠናዊ ጉዳዮችንና ችግሮችን አንስቶ መወያየት ወሳኝ እንደሆነ እናውቃለን እንረዳለን በዚህም ሀሴት እናደርጋለን ብለዋል ኮስተር ያለውን ፊታቸውን ፈታ አድርገውት በወዳጃዊ አነጋገር በሶሪያና በሌሎች ጉዳዮች ላይ መምከራቸውን ያስታወቁት ፕሬዝዳንት ፑቲን ፕሬዝዳንት መሐመድ ቢን ዛይድ ጊዜ ሰጥተው ለጉብኝት ወደ ሞስኮ በመምጣታቸውም ሊመሰገኑ ይገባል ሩሲያም ታመሰግናቸዋለች ብለዋል ፕሬዚዳንት ፑቲን አክለውም የአረብ ኤምሬትስ ና የሩሲያ ግንኙነት ስኬታማ የሆነ እድገት እያስመዘገበ ስለመሆኑ ምስክርነቴን መስጠት እፈልጋለሁ ብለዋል በአረብ ኤምሬትስ ና በሩሲያ መካከል ያለው ግንኙነት ከጊዜ ወደ ጊዜ ከፍታ ያመጣ ና ለሩሲያም ለአረብ ኤምሬትስም የጋራ ተጠቃሚነት አስተዋጽኦ ከፍ እንዲል ያደረገ ነው በዚህም ፕሬዚዳንት ሼ መሐመድ ቢን ዛይድ አረብ ኤምሬትስ በቀጣይ ዓመታት ከሩሲያ ጋር ያላትን ትብብር በእጥፍ እንደምታሳድግ አስታውቀዋል በተለይም አሉ ፕሬዝዳንት ሼ መሐመድ ቢንዛይድ ከኮሮና ወረርሽኝ በኋላ ከሩሲያ ጋር ያለን የንግድ ልውውጥ ከ2.5 ቢሊዮን ዶላር ወደ 5 ቢሊዮን ዶላር በእጥፍ አድጓል ይህ ታላቅ ምርታ ነው ሩሲያ በቱሪዝም ዘርፍ ለአረብ ኤሚሬትስ ስላደረገችው ድጋፍ ደግሞ ላቅ ያለ መስጋናይን ማቅረብ እፈልጋለሁ በተጨማሪም በአሁኑ ወቅት ከ ሺህ በላይ የሩሲያ ኩባንያዎች በአረብ ኤሚሬትስ ውስጥ እየሰሩ ነው ይህም በሁለቱ ሀገራት መካከል ያለውን ግንኙነት የሚያሳይ ነው ብለዋል በተጨማሪም በሁለቱ ሀገራት መካከል ያለውን ግንኙነት ለማጠንከር ደግሞ በአሁኑ ወቅትም በአረብ ኤምሬትስ ውስጥ የሩሲያ ትምህርት ቤት መከፈቱንና ለዚህም ደስታ እንደሚሰማቸው ሼ መሐመድ ቢን ዛይድ አስታውቀዋል ፕሬዚዳንት ሼ መሐመድ ቢን ዛይድ አክለውም የዩክሬን ቀውስ በዲፕሎማሲያዊ መንገድ እንዲቋጭ የጠየቁ ሲሆን አረብ ኤምሬትስ በአለም ላይ የሰላምና መረጋጋት መሰረትን ለማጠናከር የበክሏን ጥረት እንድታደርግ አጽንኖት ሰጥተዋል በአሁኑ ወቅት በአለም ላይ የታዩ ላሉ ቀውሶች ዲፕሎማሲያዊ መብትዎችን ለማግኘት አይነት ሀገራቸው እንደምትሰራም ፕሬዝዳንቱ አረጋግጠዋል የሩሲያው ፕሬዝዳንት ቪላዲሚር ፑቲን ስለ አረብ ኤምሬትስ ሲመሰክሩ በገልፍ ቀጠና ትልቅ ሲሉ የጠሯትን አረብ ኤምሬትስ ችግሮችን ሚዛናዊ በሆነ መልኩ እንዲፈቱ ለምታሳየው አቋም አመስግነዋል ሩሲያ ከአረብ ኤምሬትስ ጋር እያደረገች ያለው ግንኙነት እያደገ መሆኑን እያስታወቁት ፑቲን ይህም ለቀጠናዊና ዓለም አቀፋዊ መረጋጋት ትልቅ ሚና ይኖረዋል ብለዋል ሩሲያ አረብ ኤምሬትስ በዩክሬን ጉዳይ ላይ ላንጸባረቀችው ሚዛናዊ የሩሲያዊ አቋም እንደምታመሰግን የሩሲያው የውጭ ጉዳይ ሚኒስተር ሰርጌ ላቭሮቭ ከወራት በፊት በሞስኮ ጉብኝት ላደረጉት የኤሚሬትስ የውጭ ጉዳይ ሚኒስተር ሼህ አብደላ ቢንዘይድ አልናህያን መግለጻቸውም አይዘነጋም ሁለቱም ሀገራት በተለያዩ መስኮች ዘርፈ ብዙ ትብብር እንደሚያደርጉ ይታወቃል በተለይም የተባበሩት አረብ ኤምሬትስ ከአረቡ ዓለም ያደገች ሀገር እንደመሆኗ ሞስኮ አቡዳቢ ጋር የምታደርገው ትብብር የጎላ ጠቀሜታ እንደሚኖረው ይታመናል መረጃዎች እንደሚጠቁሙት ከሆነ በሀገራቱ መካከል ያለው የንግድ ልውውጥ መጠን ከ5 ቢሊዮን ዶላር በላይ ደርሷል ይህ ታዲያ ለምዕራባውያን ሌላ ብስጭትና እንደምን ይህ ይሆናል የሚያስብል እንደሚሆን ይታመናል በተለያዩ ጫና ውስጥ ሩሲያን በመክተት ከዚህ ጦርነት ተሸንፋ እንድትወጣ በማድረግ ላይ የሚገኙት ምዕራባውያን ሩሲያ በተለይም ከገልፍ ሀገራት ጋር የምታደርገው ትብብር ሰላም ነስቷቸዋል የዓለምን እየነዳጅ ዋጋ በመወሰን ሂደት ውስጥ ከፍተኛ ድርሻና አቅም ያላቸው ሀገራት ከሩሲያ ወገን መሆን ምንም እንኳን በዚህ ዳፋ ታዳጊ ሀገራትን ቢጎዱ የሩሲያ ኢኮኖሚ እንዳይጎዳ ከማድረግ አንጻር ድርሻው ከፍተኛ እንደሆነ እየተገለጸ ይገኛል ይህ በእንዲህ እንዳለ የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ሩሲያ ጦርነቱን ልታሸንፍ አይገባም ያሉት ደግሞ በዚሁ በተመሳሳይ ጊዜ ነው ዩክሬን ከሩሲያ ጋር የጀመረችውን ጦርነት እንድታሸንፍ የአውሮፓ ሀገራት እስከ መጨረሻው ድረስ ድጋፍ እንዲያደርጉም ጠይቀዋል አሜሪካንን ጨምሮ በርካታ የአውሮፓ ሀገራት ለዩክሬን የጦር መሳሪያ ድጋፍ እያደረጉ ቢሆንም ሀገራቱ ብሔራዊ መጠባበቂያ ጦራቸውን ለአደጋ በማያጋልጥ መንገድ ሊሆን ይገባልም ብለዋል የባልቲክ ሀገራት ከሌሎች የኔቶ አባል ሀገራት ጋር ሲነጻጸር ከፍተኛ ኛ መጠን ያለው የጦር መሳሪያ ድጋፍ እንዳደረጉ ተገልጿል በተለይም ለዩክሬን ጎረቤት የሆኑት ላቲቪያ ኢስቶኒያ ና ፖላንድ ከአመታዊ ምርት መጠናቸው ውስጥ ከፍተኛውን ድርሻ ለዩክሬን ረድተዋል ተብሏል እነዚህ ሀገራት ራሳቸውን ለአደጋ በጣለ መንገድ የጦር መሳሪያ ለዩክሬን መስጠታቸው ለኔቶ ስጋት እንደሚሆን የድርጅቱ ዋና ጸሐፊ ስቶልተንበርግ አክለዋል ሩሲያ በዩክሬን የጀመረችውን ጦርነት ካሸነፈች አውሮፓ የበለጠላ አደጋ እንደሚጋለጥም ተናግረዋል ኔቶ የሩሲያን ድርጊት በትኩረት እየተከታተለ መሆኑን የገለጹት ዋና ጸሐፊው ሞስኮ ጦርነቱን በአሸናፊነት እንዳታጠናቅቅ ሁሉም የኔቶ አባል ሀገራት ለዩክሬን የሚችሉትንና ራሳቸውን ለአደጋ በማያጋልጥ መንገድ እንዲደግፉ ጥሪ አቅርበዋል የዩክሬን አፍሪካ ጉባኤ እንዲካሄድና አፍሪካውያን ሩሲያን እንዲያወግዙ ለማድረግ ወደ አፍሪካ ተጉዘው የነበሩት የዩክሬን ውጭ ጉዳይ ሚኒስ ሚኒስተር ዲሚትሪ ኩሌባ ጉብኝታቸውን አቋርጠው ወደ ኬቭ መመለሳቸው ይታወቃል ታዲያ አብዛኛውን የምዕራቡ ሀገራት የያዘው የኔቶ ስብስብ ጦርነቱን በማቀጣጠል ላይ ቢያተኩርም እንደ ቱርክና አረብ ምሬት ያሉ ሀገራት ግን ጦርነቱ በሰላማዊ መንገድ የሚፈታበትን ሁኔታ እያመቻችሁም ይገኛሉ ለአብነት እንኳን የተባበሩት አረብ ኤምሬትስ ባደረገችው ጥረት ሩሲያ ና ዩክሬን በቅርቡ የእስረኞች ልውውጥ ማድረጋቸው ይታወቃል ፕሬዚዳንት ሼ መሐመድ ቢን ዛይድ አልናህያን በበኩላቸው ከጉዳዩ ወይም እስረኞች ልውውጡን ማለታቸው ነው ከሱ ጋር በተያያዘ በዩክሬን በኩል ያለውን አቋም ምን እንደሆነ ለሩሲያው ፕሬዚዳንት ገለጻ አድርገዋል በሩሲያና ዩክሬን መካከል የተጀመረውን ንግግር ለመቀጠል በሚቻልበት ሁኔታ ላይም ያላቸውን ሀሳብ በቅዱስ ፒተርስበርግ ቤተ ውስጥ በውይ ውይይቱ ላይ ለፑቲን አጋርተዋል ፕሬዝዳንት ቢንዛይድ ውድ ቤተሰቦቻችን የዛሬው መረጃችን ይህን ይመስል ነበር መሰናዶውን ከወደዳችሁት ላይክ ሀሳብ አስተያየት ካላችሁ ኮመንት መሰል መሰናዶዎች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ ሰላም በምድራችን ላይ ይስበን ሰላም